ቀዳሚው ዳደረግነው ዜና እናልፋለን። የህወሓት አመራሮች ያሉበት ለሚጠቁም ግለሰብ 10 ሚሊዮን ብር እንደሚሰጥ የመከላከያ ሚኒስትር አስታወቀ። በመከላከያ ሚኒስቴር የህብረት መረጃ ዋና መምሪያ ኃላፊ ሌተና ጀነራል አስራት ደኔሮ ጉዳዩን አስመልክተው በሰጡት መግለጫ ነው ይህ የተጠቆመው። ሌተና ጀነራል አስራት ደኔሮ በመግለጫቸው የመከላከያ ሰራዊትና የፌደራል ፖሊስ አባላት የህወሓት አመራሮችን በፍጥነት ለህግ ለማቅረብ የሚያስችሉ ተግባራትን በማከናወን ላይ እንደሚገኙ ገልጸዋል። ከህዝባችን ከጎናችን እንዲሆን እንደተለመደው በማቴሪያል እና በሞራል ስደግፍ እንደነበረው ለሰራዊታችን አሁንም ቢሆን እነዚህን ኃይሎች እነዚህ ጁንታ ቡድኖች የወያኔ አንኳር የሆኑ አመራሮችን ከያሉበት ቦታ እንዲያጋልጥ ህዝባችን ከፍተኛ እና ወሳኝ የሆነ ሚና ይጠበቅበታል። ለዚህም የትግራይ ህዝብና ሁሉም ኢትዮጵያዊ ዜጋ ጥቆማ በመስጠት በማጋለጥ የዜግነት ኃላፊነት እንዲወጣ እና ይሄ ደግሞ የዜግነት ግዴታ እንደሆነ ሁሉም ዜጋ እንዲገነዘብ እየጠየቅን ለጥቆማውም ልባዊ የሆነ ምስጋናችንን ያቀርብን። በተጨማሪ በልዩ ሁኔታ ጥቆማውን ያቀረበ ማንኛውም ዜጋ ለጠቆመው ሽልማት የሚውል የማበረታቻ ገንዘብ ከተቋማችን ከመከላከያ 10 ሚሊዮን ብር ተመድቧል። አሁን ላይ የቡድኑ አመራሮች በእግር በመሸሽ በተለያዩ ጫካዎችና ዋሻዎች ራሳቸውን ደብቀው እንደሚገኙና ክትትል እየተደረገባቸው መሆኑን ጠቁመዋል። ሰራዊታችን ለሚሰራው ጥላትን ኃይል አሳዶ ለፍርድ ለማቅረብ ለሚያደርገው ጥረት ህዝባችን ከጎናችን በነጻም ቢሆን ሲያገለግል እና ሲያግዘን እንደነበረ ሁሉ አሁንም በልዩ ሁኔታ ይህንን ሽልማት ተቋማችን አዘጋጅቷል። ከዚህ ተነስቶ የዜግነት ኃላፊነት ለሚፈጽሙ ወገኖች ስማቸው ሳይገለጽ በምስጢር የሚሰጥ ማበረታቻ ነው። ከዚህ አንጻር የህወሓት አመራሮች ያሉበትን ለሚጠቁም ግለሰብ 10 ሚሊዮን ብር እንደሚሰጥም ጠቁመዋል።